ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የጾም ፍርፍር አሰራርን ነው። ለጾም ፍርፍር አሰራር የሚያስፈልጉትን ነገሮች እያንዳንዳቸው አሳያችኋለሁ። ደቆ የተከተፈ ቀይ ሽንኩርት፣ ነጭ ሽንኩርትና ዝንጅብል ጨፍለቅ ተደርጎ በላዩ ላይ ዘይት የተጨመረበት፣ የወጥ ቅመም፣ ነጭ ሽንኩርትና ዝንጅብል ደቆ የተፈጨ፣ ቲማቲም ድልህ ተቀምሞ የተፈጨ በርበሬ፣ ጨው፣ የወይራ ዘይት፣ ከሙን ቅመም። እሺ እንግዲህ እዚህ ውስጥ ምንም አዲስ ነገር የለም። አዲስ ነገር ያለው ይሄኛው ቅመም ነው። ይሄ ቅመም ዘይት፣ የተጨፈለቀ ነጭ ሽንኩርትና ዝንጅብል ነው። ይሄኛው ቢያንስ 8 ሰዓት ቆይቷል፣ ከዛ በላይም ይቆያል። ምክንያቱም ለምንድን ነው የሚጠቅመው? ጨፍለቅ አድርጌ ያደረኩት ዝንጅብልና ነጭ ሽንኩርት ጣዕሙ ወደ ዘይቱ ይሄድና ዘይቱ ቆንጆ ያደርገዋል። ምክንያቱም የጾም ፍርፍር በምንሰራበት ጊዜ ስጋና ቅቤ አንጨምርም። እንግዲህ የበለጠ ለማጣፈጥ የተለያዩ ቅመሞችን እንጨምራለን። ስለዚህ ይሄኛው ለዛ ቆንጆ ስለሆነ ይሄ ዘይት መስሪያ እንደዛ ነው ያደረኩት። ከተረፈ ይሄኛው ፍሪጅ ይቀመጣል እንዳይበላሽ እና ላልጫ ሽንኩርት ማብሰያም ልንጠቀምበት እንችላለን። ለሰላጣ ማድረግ እንችላለን። ለተለያዩ ነገሮች ይጠቅማል። እንደ ነጭ ቅመም ለማሰብ ይሄ የሚቀረው ነጭ አዝሙድ ብቻ ነው። ስለዚህ ነጭ ቅመምን ለአልጫ ነው የምንጠቀመው። ሌላ ጠቆር ያሉ ቅመሞችን ብንጠቀም መልኩን ስለሚያበላሽብን ማለት ነው። እና የዚህ ዝግጅት ይሄንን ነው። ሌላው ምንም አዲስ ነገር የለም፣ የምታውቁት ነው በቃ። እና ወደ ስራችን እንሄዳለን ማለት ነው። አሁን ወደ ምድጃችን ስንሄድ እንግዲህ ምድጃ ላይ የሚያስፈልገን ሁለት ነገር ማማሰያ የመሳሰሉት ናቸው። እና አንዱ ድስት ይሄኛው ሙቅ ውሃ ያስፈልገናል። ይሄኛው ደግሞ ለመስሪያ ነው። እና ስራ ስንጀምር እንደተለመደው እና እንለኩሳለን። ከዚህ በኋላ ይሄ ቲማቲም ድልህ ቀጠን ያለና መቁላላት የሚፈልግ ነው። ማንኛውም ቲማቲም በእጄ የከተፍኩትም ቢሆን ይሄም ቢሆን መቁላላትና መጠበስ አለበት እንዲጣፍጥልን። ስለዚህ ይሄንን ነው እኔ የማስቀድመው። ከዚህ በኋላ ሽንኩርቱን አብሬ እጠብሳለሁ እንደኔ አሰራር። እናንተ ከፈለጋችሁ ሽንኩርቱን አስቀድማችሁ ሽንኩርቱ ውሃውን ሲመጥ አብራችሁ መጥበስ ማቁላላት ይቻላል እንደ ማንኛውም ወጥ። እና እኔ ግን ቲማቲሙን አስቀድማለሁ ማለት ነው። እና በርከት አደርገዋለሁ። ምክንያቱም ፍርፍር ወይም ደግሞ ማንኛውም ወጥ ሊጣፍጥ የሚችለው ቁሌቱ ሲበዛ ነው። ቁሌቱ ካልበዛ አይጣፍጥልንም። ስለዚህ ይሄኛው ቲማቲም ይበቃኛል። እስቲ ትንሽ ብጨርሰውም ችግር የለውም። ያው እስከማቁላላ ጊዜ ይፈጃል እንጂ ሌላ ይስማማዋል። እንደገና ሲቁላላ ደግሞ በጣም ትንሽ ነው የሚሆነው። አሁን ብዙ መሰለን እንጂ። ስለዚህ አሁን ይሄንን አቁላላለሁ። ይሄ ሲበቃውና ሽንኩርቱን መጨመር ሲያስፈልግ እንገናኛለን። ጠብቁኝ ተመልካቾች። እሳቱን ከፍተኛ ላይ ነው የማደርገው ቶሎ እንዲደርስልኝ። እዚቹ ነው የማቁላላው። ምክንያቱም ከፍተኛ ላይ ሳረግ ይሄ ቲማቲሙ ሳይቁላላ ይሄ ዙሪያው ሊያርብኝ ስለሚችል እያየሁኝ እሳቱን ቀነስ ጨመር እያደረኩ ነው የማቁላላው። እንገናኛለን እንግዲህ። እሺ አሁን ቲማቲሙ እንግዲህ ምንም አልተጨመረበትም፣ እዚህ ደረጃ ደርሷል። እና ቲማቲሙ ቀጭን ስለሆነ ጊዜ ይወስዳል። ብቻውን ቀድሜ የማቁላላበት ምክንያት አንደኛ ዘይቱ ራሱ ያላስፈላጊ መቃጠል እንዳያጋጥመው ማለት ነው። በተሻለ መጠን በጣም ባይቃጠል ጥሩ ነው። ስንጠብስበት ስናቁላላበት የሚጠበሰው ይበቃዋል። ምክንያቱም ቲማቲሙ ውሃ አለው፣ በውሃው መብሰል ይችላል። አንዳንዱ ወፈር ያለ ቲማቲም እሱ ቆንጆ ነው ወፍረው ማለት ነው። ስለዚህ
አሁን ዘይቱን እጨምራለሁ እንዳያርብኝ እሳቱን ቀነስ ስላለ ምክንያቱም በጣም ግሏል እና ዘይቱ ይኸውላችሁ ይሄ ነው። እንደዚህ ነው ያደረኩት። አሁን እንዲህ ካረጋችሁ በኋላ 8 ሰዓት የሚቆይ 6 ሰዓት የሚቆይ አላማው ምንድነው? ጣዕሙ ወደ ዘይቱ እንዲሄድ ነው። ስለዚህ የፈለጋችሁትን ሰዓት ማቆየት ትችላላችሁ። ግን 2 ቀን 3 ቀን ውጭ ላርገው ብትሉ ይበላሻል፣ ካለ ፍሪጅ ውጭ ማለት ነው። እና እስከምጨርሱ ድረስ ፍሪጅ ማስቀመጥ ትችላላችሁ። እና ይሄ እንግዲህ በእርጥቡ ተጠቀማችሁ ማለት ነው። ትንሽ ትንሿን መስራት ይበቃል። ዘይቱ አሁን ከዛ በኋላ አሁንም እሳቱ እንደተቀነሰ ይሁን። ምክንያቱም ይኸውላችሁ አሁን ትንሽ ቆየት ስላልኩኝ እዚህ ጋር ጠቁሯል እና ቀስ ብዬ እሳቱ እንደተቀነሰ ነው አቁላላለሁ። እንገናኛለን። ቲማቲሟ በደንብ ተጠብሳለች። ሽታው የተጠበሰ ነው የሚለው ይጥማል ሽታው ማለት ነው። እና በዚህ መልኩ ነው ቲማቲምን ስንጠብስ ማድረግ ያለብን። ከዚህ በኋላ ወጡ ኩፍ ይላል፣ ጣዕሙ ይበላሻል የሚባል ነገር በቲማቲም ወጥ አሰራር የለም፣ እንደኔ ማለት ነው። ማውቀው እንደዛ ነው። ስለዚህ ይቺ በቅቷታል። አሁን ምንድነው ሽንኩርቱን እጨምራለሁ። ያው ሽንኩርቱም እንደሚሰራው ፍርፍር መጠን ነው። ብዙ ፍርፍር ከሆነ ማብዛት ነው። ትንሽ ከሆነ እንደ እንጀራው ፍርፍር እንደ እንጀራው ብዛት እናደርጋለን። ይሄንን እጠብሳለሁ እንደ ቲማቲሙ እንገናኛለን ማለት ነው። ግን ትንሽ ዘይት ልጨምርበት ሊያንሰው ይመስላል። እንዳይበዛ እያየሁ ይሻላል። ስለዚህ አሁን እዚቹ ሁኜ እሳቱን ጨመር አረግና አቁላላለሁ። ጠብቁኝ። እሺ አሁን እሳቴን እቀንሳለሁ። ከፍተኛ ላይ ነበር አጠገቡ ስለሆንኩ ነው። እናንተ በምሰሩበት ጊዜ እሳቷን ቅንስ አድርጉ። ጊዜ ከሌለ እንደኔ እንደዚቹ ድስቷ ላይ ተከታትላችሁ ማታማስሉ ከሆነ እሳቷን ቅንስ አድርጋችሁ ቀስ ብላችሁ ማቁላላት ነው ማለት ነው። እና አሁን በጣም እሳት እንቀንሳለን። ለምን? በጣም ስለተቁላላ በትንሹ እጄ ከቆመ ይቃጠላል። ስለዚህ አሁን ነጭ ሽንኩርትና ዝንጅብል ደቆ የተፈጨ በጣም ስለሚያጣፍጠው እጨምራለሁ ማለት ነው። ጨው የወጥ ቅመም ይበቃል። ከሙን በጣም ቆንጆ ቅመም ነው። ሲበዛ ግን ጥሩ አይደለም። በትንሿ ነው መደረግ ያለበት ማለት ነው። ስለዚህ እጨምራለሁ እና ለፍርፍር ላይ ከሙን ቅመም እወዳለሁ እና አሁን ቶሎ አማስላለሁ እንዳያርብኝ። አሁን ይበቃል። ሽንኩርቱ እንደ ወጥ ድብን ብሎ አልተቁላላም። ምክንያቱም ለፍርፍር ትንሽ ቀረት ሲለው ነው የሚጣፍጠው ማለት ነው። ስለዚህ አሁን ይበቃዋል። ትንሽ ጣብ አደርጋለሁ ማለት ነው። እንደዚህ አደርግና አቁላላለሁ። እንገናኛለን። አሁን በርበሬ እጨምራለሁ። ይበቃኛል። ቶሎ
አማስላለሁ። እንደተለመደው ወደ መሃል አድርጌ ቀስ ብዬ ነው የማዋህደው። ትንሽ ጠበስ ይበል። በጣም መቆየት የለበትም በርበሬ እንዳይቃጠል። እሺ በርበሬው ላይ ከአንድ ደቂቃ ያነሰ ነው የቆየሁት። ያው እሳቱ ስለተቀነሰ እንጂ ትንሽ ነው ቆየት ማድረግ ያለብን ማለት ነው። ስለዚህ አሁን በቂው ነው። ውሃ እጨምራለሁ። እንደዚህ አድርጌ አቁላላና አሁን የሚቀረኝ ምንድነው? የወይራ ዘይት ቆንጆ ስለሆነ ከላይ ጨምርበታለሁ። ስለዚህ መጥበሻ ስለማይሆን ነው የወይራ ዘይት ተምሬ ነው ያወኩት። ስለዚህ ከላይ እጨምራለሁ ማለት ነው። ትንሽ ናት እቺ፣ ብዙ አይደለች። ስለዚህ አሁን አበስላለሁ። እሳት ይወዳል፣ ይጣፍጣል። እንገናኛለን። ተቁላልቷል። አሁን በስሏል። እከልሳለሁ። ቆይላማ ስለው የውሃውን መጠን ለማየት እሺ፣ ትንሽ በቃ አሁን ውሃ ቢበዛበት እንጀራው ሊበዛ ነው። ስለዚህ ቁሌት ያንሰውና እንጀራው ከበዛ አይጣፍጥም ፍርፍራችን እና አሁን እንዲያደርጋለሁ። ከዛ በኋላ ክድና አረግና ብስል አረጋለሁ። የሚቀረውን እንጀራ አዘጋጃለሁ ማለት ነው። ጠብቁኝ። እሺ ካሁን በኋላ ሁለመናው ተስተካክሏል። እንጀራውን መጨመር ነው። ስለዚህ እንግዲህ መብሰሉ የሚታወቀው ቅባቱ ከላይ ሲያሰፍፍ ነው። ቅባቱ አሰፍፏል። እሳቱን እቀንሳለሁ ማለት ነው እስከ መጨረሻ። ከዛ በኋላ እስቲ እናማስልና አሁን እንደዛ አደርጋለሁ። ማማሰያ ለፍርፍር እንጀራው መጠጥ ቢል ቅባቱን ወይም ደግሞ ቁሌቱን ይመጥና ቆንጆ ይሆናል። ትኩስ እንጀራም ትንሽ የበረደ ይሆናል። በጣም ያልበረደው ለፍርፍር አይሆንም፣ በጣም ስለሚለሰልስ ማለት ነው። ከሌለ ግን ምንም ማድረግ አይቻልም፣ ባለው መጠቀም ይቻላል። እና ስንጨምር እንደዚህ ነው የምናደርገው። አናማስልም። በትልልቁ ጣል ይደረግና እንደዚህ፣ ምክንያቱም እንዳይቦካ ማለት ነው። ጠፈፍ ያለ እንጀራ ብዙ ቁሌት ይፈጃል። ይሄ ያልደረቀው ለስላሳ እንጀራ ግን ብዙ እንጀራን መፈርፈር እንችላለን ማለት ነው። ቀስ ብለን ነው። ለመቁረስ ምንም ችግር የለው። እጃችሁ እንደመጣ መቁረስ ነው። በጣም ባታደቁት ግን መልካም ነው የሚሆነው። አሁን በደንብ ተጋብዬ ማየት አለብኝ። ዙሪያውን ቀስ ብዬ እዚህ ጋር ያስጨምረኛል። ወደ ስር አሁንም እንዲያርጌ እዚህ ጋር ቁሌቱ ካለ እንዲህ ወደ ስር ነው መስል እንደዚህ ከተት ነው። እዚህ ጋር እንደዚህ ጨምርና ያርጌ ወደ ስር ከተት። በቃ አሁን እንጀራው ሲበዛ ስለሚደርቅ ለስለስ ያለ ፍርፍር መሆን አለበት። አሁን እንግዲህ እሳቱን ጨርሼ አጠፋዋለሁ። ቅድምም የጠፋ ያህል ነው እሳቱ። በተለይ ጠፈፍ ያለ እንጀራ ከሆነ ድስት ውስጥ የድስቱ ሙቀትና የቁሌቱ ሙቀት ልስልስ እንዲያደርገው ክድን እናደርግና እናቆየዋለን።
ይሄኛው ግን እንጀራው ለስላሳ ነው፣ ምንም ችግር የለውም። ለትንሽ ደቂቃ ክድና አድርገን እናስቀምጥና ለምግብነት ማቅረብ እንችላለን ማለት ነው። ተመልካቾች እንግዲህ የዛሬው የጾም ፍርፍር ስራችንን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።